በስመ ወልድ መንፈስ ቅዱስ አሐዱ አምላክ ዘላለም ስላሴ ቤቱ የሰራዊት ጌታ ነው። እግዚአብሔር ሆይ ቸርነትና በምሕረት ተጠብቀን እስከ ሳ ስላደረስከን እናመሰግናለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግሃዞ ለአዳም ሰላም ኢይእዜሰ ኮነ ፍስሐ ወሰላም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በታላቅ ኃይልና ስልጣን መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነሳ። ሰይጣንን አሰረው። አዳምና የልጅ ልጆቹን ወደ ቀደመ ቦታቸው ገነት፣ ወደ ቀደመ ክብራቸው ልጅነት መለሳቸው። እዚህም ደስታ ፍስሐ ሰላም ሆነ። የተወደዳችሁ እግዚአብሔር ቤተሰቦች ሁላችሁም በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እናታችን ቅድስተ ቅዱሳን የወላዲተ አምላክ አማላጅነት ጸጋ በረከት በሁላችን ላይ ሰምቶ ይሁን። የቅዱሳን አበው በረከት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ ቅዱሳን መላእክት ተራዳይነት ምልጃና ጸሎት በረከታቸው በሁላችን ላይ ሰምቶ ይሁን። በእህተ ማርያም ዙሪያ የተነሱ ጥያቄዎች አሉ። እነሱን ለመመለስ ነው የሚጀምረው። እንግዲህ የመጀመሪያው ምንድን ነው? ንግሥተ ነገሥት እህተ ማርያም ዘኢትዮጵያ የተላኩት እውነት ከላይ ነው ወይ? እውነት እግዚአብሔር ነው ወይ የላካቸው ለሚለው፣ አዎ። ምክንያቱም እግዚአብሔር ቤቱን ሊያስተካክል ነው፣ ሊያጸዳ ነው። ሀገሪቷ የደም አፍሳሾች፣ የቀማኞች፣ የሙሰኞች አገር አለመሆኗል። ህዝቧ ህዝበ እግዚአብሔር፣ ሀገሯ ሀገረ እግዚአብሔር፣ ክርስቶሳውያን ህዝቦች የሚኖርባት ሀገር መሆኗን እግዚአብሔር ለዚህ ህዝብ ያሳየበት ነው። የኢትዮጵያን ትንሣኤ የቀረበበት መሆኑን በዚህ ማሳያ ነው። ከእግዚአብሔር ተልኳል የሚለውን ነው። ሌላው እንግዲህ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ የቤተ ስርዓተ ቤተክርስቲያንን አፍርሰዋል። አላፈረሱም። ስርዓተ ቤተክርስቲያን ይከበር ብለዋል። ስርዓት የድሮ የአባቶቻችን የእናቶቻችን እውነት የተዋህዶ እውነተኛዋ ስርዓት ትመለስ ፈርሷል። አጥር ጥሰናል፣ ድንበር አፍርሰናል ብለው የመጡ ናቸው። ይህም ከእግዚአብሔር መሆናቸውን ማሳያ ነው። እውነት ነው። ዛሬ ቤተክርስቲያን ደብቀን ሸፋፍንን ሄደናል። ነገር ግን የሚገለጥበት ጊዜ መሆኑን ማሳያ ነው። ትክክል ነው። ሌላው በባለ ፋሲካ ውስጥ እርድ አይፈጸምም ብለዋል የሚል ነው። እውነት ነው። በባለ ፋሲካ በባለ ትንሳኤ እርድ አይፈጸምም። እስከ ዳግም ትንሳኤ ሰኞ ወይም ደግሞ ካለፈ በኋላ ነው እርድ የሚፈጸመው ብሏል። እውነት ነው። አንደኛ ነገር ባለ ትንሳኤ እውነት እኛ ክርስቶሳውያን የክርስቲያን ወገኖች የምንሆን እኛ ባለ ትንሳኤ እርድ መፈጸም የለብንም። እውነትም ሳናውቅ ፈጽመናል። የፈጸምንበት ብዙ ዘመናት አልፏል። አሁን ግን አይደለም ነው እግዚአብሔር የተናገረው ቃል ነው። ለምንድነው ምን ነው ስንል እውነት ነው። በባለ ትንሳኤ ኖዋ በግቡ ለእግዚአብሔር ዘያትት ወያሴስ ስለ ኃጢአት ኖዋ የዓለምን ኃጢአት የሚያስወግድ የዓለምን ኃጢአት የሚያንከባል የእግዚአብሔር በግ ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥመቀ መለኮት ቅዱስ ዮሐንስ የመሰከረው ምስክርነት ነው። ስለዚህ በባለ ትንሳኤ የታረደው ማን ነው? ክርስቶስ እንጂ ምድራዊ በግ አይደለም። ስለዚህ በዚህ ቤተ ክርስቲያን ወይም ደግሞ ክርስቲያን ማረድ የለበትም፣ እርድ መፈጸም የለበትም፣ ምድራዊ እንስሳት ደም መፍሰስ የለበትም። በትክክል ነው። ሌላው እውነት ክርስቲያን ጥሬ ስጋ መብላት አለበት ወይ የሚለውን ነው ያንሱ። እውነት ነው። ምክንያቱም ክርስቲያን ጥሬ ስጋ መብላት የለበትም። ነፍስ ታድር በስጋ በደመ ነፍስ ነው። የእንስሳት ደመ ነፍስ የምታድረው በስጋ ነው። በዚህም ደግሞ ያልተፈቀደ ነው። ምክንያቱም በዚህ በመጽሐፈ ኩፋሌ ምዕራፍ 7 ቁጥር 28 18 ላይ ኖህ ከመቶ በኋላ ግን እስከ አብርሃም ድረስ ዘመን ድረስ ልጆቹ ሕግን አፈረሱ ብርንዶንም በሉ ይላል። ስለዚህ ሕግ አፍራሽ ያሰኛል። ብርንዶንም ጥሬ ስጋ መብላት አይገባም። ይህ ደግሞ ምስክራችን፣ ሰማያዊ ሰነዳችን፣ ሰማያዊ መመሪያችን፣ የክርስቲያን ሕገ መንግስት የሚመራበት ሰነድ መጽሐፍ ቅዱስ ነው። ስለዚህ እግዚአብሔር የሰጠን ሰማያዊ ቃል ነውና መለኮታዊ ሀሳብ ነውና ይህንን ተቀብለን እንፈጽማለን ማለት ነው። ስለዚህ የተናገሩት ነገር እውነትም እንደሆነ እንናገራለን፣ መሰክራለን። እንግዲህ ዛሬ ለማንሳት የምሞክረው እንደ እግዚአብሔር መልካም ፈቃድ በአሁኑ ሰዓት ባለው ወቅታዊ ሁኔታ በኢትዮጵያ ውስጥ ምንድን ነው እየተሰራ ያለው እየተከወነ ያለው የሚለውን ነገር ለመዳሰስ እንሞክራለን።
ማይመረ ህዋት እግዚአብሔር አምላካችን የራከውን አቀርቦ የቀረበውን ደግሞ አውጥቶ እንዲያስተምረን ለቦናችንን ከፍቶ ደግሞ መልካም ሻ አድርጎ ማስተዋሉን እንዲሰጠን ለነጸልይ ያስፈልጋል እግዚአብሔር ሁላችንንም ይርዳ ለምን ከተባለ እግዚአብሔር ያረዳው እግዚአብሔር ረዳት እግዚአብሔር የተለየው ህይወት የማይጠቅም ነውና ማለት ነው። አንደበታችንን እግዚአብሔር ካልተጠቀምበት ልቦናችን ላይ ደግሞ ክርስቶስ አምላካችን ካልነገሰ ህይወታችንንና አካላችንን ኑሯችንን ለእግዚአብሔር ማስረከብ ካልቻል እጅግ አስቸጋሪ ነው የሚሆነውና ፈቃዱ ምንድነው እግዚአብሔርስ የሚለንና የሚናገረን ነገር ምንድነው የሚለው ነገር ለናስተውል ያስፈልጋል ማለት ነው። እንግዲህ ዛሬ የማነሳው በዙዎች የመነጋገሪያ ርዕስ አድርገው በየማህበራዊ ሚዲያዎቻቸው የሚቀባበሉት ነገር አለ። እሱም ደግሞ ስለ ህተ ማርያም በህተ ማርያም ጉዳይ የሚነሳ ብዙ ጥያቄዎች አሉ። ለምንድነው ብዙ መነሻ ማድረግን በዝርዝር ልንመለከታቸው እንችላለን። አንደኛ ስርዓተ ቤተክርስቲያን በስርዓተ ቤተክርስቲያን ጉዳይ በዘመን አቆጣጠር ጉዳይ እንደገና በልጅ ቅድስት ቤተክርስቲያን ሲያሚ ጉዳይ በተለያዩ ነገሮች የሚነሱ ብዙ ጉዳዮች አሉ። እንግዲህ እግዚአብሔር ነው ወይስ ከሰይጣን መንፈስ ጽድቅ ነው ወይስ መንፈስ ቁስ ነው? ከሰማይ የሆነ ሐሳብ ነው ወይስ ምድራዊ ሐሳብ? መንፈሳዊው ከፀሐይ በላይ ያለው መለኮታዊ ሐሳብ ነው ወይስ ደማዊ ስጋዊ ሐሳብ ነው የሚለውን መመርመር እንችላለን። ምክንያቱም ክርስቲያኖች ሁላችንም በ40ና በ80 ቀን ከማይሰን ዮርዳኖስ ካብራከ መንፈስ ቅዱስ ዳግም ተወልደን ስመ ክርስትና ሀብተ ወልድና ተሰጥቶን በሜሮን የሰማያዊ ዜጎች ልጅነት መሆናችን በሜሮን ታትሞልን ኑሯችንና ሐሳባችን ሁሉ ሰማያዊ ነው። ክርስቲያን ከዚህ በዚህ በተለይ በዘመን አዲስ ያለን ሁላችንም ክርስቲያኖች ሞት አያስጨንቀን። ሞት መሻገር ወደ ክርስቶስ የምንሄድበት ድልድያችን ምንም የሚያስጨንቀን አይደል። በሞት እንኳን አንፈራ ማንጨንቅ። ምክንያቱም ህይወታችን ህይወት የምንለው ሰማያዊ ህይወታችን ምድራዊ ህይወታችን አይደለም። እውነተኛው ህይወታችን ማንነታችን የሚገለጠው በሰማያዊው ቤታችን የተሰራ መሰረት የተጣለ ነው። ስለዚህ ክርስቲያን ይህ የሆነ በክርስቶስ ደም የተገዛ 5500 ዘመን ባህረ እሳት አሻግሮ በመስቀሉ ከፍሎ ክቡር ደሙ ቅዱስ ስጋውን ቆርሶና አፍስሶ በደሙ የዋጀን እኛ ክርስቲያኖች ገነት የተከፈተን ሲወት ተበርብራ ህይወታችን የታደሰልን ወድቆ በመስቀሉ እኛን ከስራት ከሞት ከምድራዊ ሐሳብ የፈታን ወደ መቃብር ወርደን ትንሳኤያችንን ያወጀልን የትንሳኤ ልጆች ነን። እኛ በጊዜም ቢሆን አሁን ያለንበትም ጊዜው የትንሳኤ ጊዜ ነውና ይህንን ማሰብ ያስፈልጋል። ወደጊዜ እኛ ክርስቶስ ተነስቷል ግን መታሰቢያውን ደግሞ እናደርጋለን። በህይወታችን ውስጥ መታሰቢያውን ውስጥ ምንስናደርገው ግን የዛ የትንሳኤው ተሳታፊዎች ነው የምንሆነው። ዓለማዊ በዓላት ስናደርግ እኛ ድርሻ አይኖረንም። ዝም ብለን በዓላዊ ልብስ አለብሰን ወይ የተለያዩ ነገሮችን ደግሞ አድርገን እናከብር ይችላል። ይህንን መንፈሳዊ በዓል ግን ስናከብር እነ ማርያም መግደላዊት እነ ቅዱሳት አንስት ቅዱሳን ሐዋርያት በትንሳኤው ያገኙትን በረከት ክርስቲያኖች ስለምናገኝ። ስለዚህ ክርስቲያን ደግሞ ከስጋና ከደም አይደለም የተወለደ ከማይጠፋ ዘር ከአብራከ መንፈስ ቅዱስ የተወለደ ሰማያዊ ልደት አለ። እግዚአብሔር ወደ ምድር ወርዶ የሰው ልጅ ተብሎ እኛን የእግዚአብሔር ልጆች አድርጎናል። በዚህ የተሰራን መንፈሳዊ አካልም ያለን ሰዎች ነን ማለት ነው። ስለዚህ እንደፈለግን የምንናገር እንደፈለግን የምናስብ በሰፊው መንገድ የምንጓዝ ሰዎች አይደለም። ስለዚህ በህተ ማርያም ጉዳይ የተነሳው ነገር ምንድነው? እውነት እኛ እንደምናስበው የዛር መንፈስ አለባት ርኩስ መንፈስ ነው
ይህንን የሚያደርገው የሚሰራው እኛ ብዙዎቻችን ስንሞክር ስንናገር ከቤተ ክርስቲያንም አባቶችም እንችላለን ምእመናን ከታች አለ ከላይ እስከታች ድረስ ይህንን የማይናገር ቃል ይሄ እውነት ለመናገር እውነት እህተ ማርያም እውነት የዛር መንፈስ ነው ይህ ምድራዊ ሐሳብ ነው ያላችሁ ስንል አይደለም እውነታው ማለት ለምን ለምን እንኳን አይደለም እሳቸው እኮ እንዴት እንደተጠሩ በግልጽ ተነግሮናል በግልጽ ተነግሮናል እያንዳንዱ መንፈሳዊ አገልግሎት ነው ንግስተ ነገስት እህተ ማርያም ዘኢትዮጵያ ናት ተብሎ ተሾመዋል ለምን ማርያም ተገለጠችላቸው ለምን ንግስተ ነገስት እህተ ማርያም ተባሉ ለምን ከኛ ተሰውሮ ከቤተ ክህነት ሰዎች ከኛ ከአባቶች ተሰውሮ ምስጢር ለምን ይገለጥላታል የሚለውን ነገር ግን ሁላችንም ቆም ብለን እናስያስፈልጋለን ይሄን ነገር ስናስብ ትዝ የሚለኝ ነገር ምንድነው እስራኤላውያን አይሁድ ጻፍት ፈሪሳውያን በዛን ዘመን መሲህ ክርስቶስ ይወለዳል በቤተ መንግስት በወርቅ በተሰራ ቤተ መንግስት በተሻለ እንቁ በሆኑ ቤቶች ነው የሚወለደው ብለው የሚያስቡ ነበሩ እንደነሱ ሐሳብ ግን አይደለም በተናቀ ሁሉ በሁሉ ያለ በአይለ ጸጋ ሀብታም ስለብልጽግናው ድህነት የማይስማማው እግዚአብሔር ሲሆን በበረት በጠባብ በረት ሁሉ የማይችለው ሲሆን ቅዱሳን መላእክት ቅዱስ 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 እያሉ የሚያመሰግኑት ምስጋና የባህሪ ገንዘቡ ሲሆን ምስጋና ከረኞች ተቀበለ አመሰግኑት ምስጋና ከሃዮች ከላሞች ነው የተቀበለው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለተብሎ ተዘመረ እርቅ ሆነ ህዝብና ሀዛ መላእክትና ሰዎች ሰማያውያንና ምድራውያን ነፍስና ስጋ አንድ ሆኑ ብለው ዘመሩ አያችሁ በቤተ መንግስት የተጠበቁት የሰዎች ሐሳብ የእግዚአብሔር ሐሳብ ግን በተናቀች በበረት ተወለደ ምክንያቱም የዓለምን ጥበብ ሊሽር እግዚአብሔር ሞኝማል ትንሽዋን ነገር ዓለም የተናቀ የበምትለው እግዚአብሔር እንደሚሰራ ሳይ ሌሎችንም እናይ ካደገ በኋላ ጻፍት ፈሪሳውያን መምህራን አይሁድ ናቸው በሙሴ ወንበር እንኳን ተቀምጠው የሚፈርዱ ናቸው ይህ ብቻ አይደለም አሰርቱን ትእዛዛት በልብሳቸው አሰፍተው በዚህ አይነት ግብዝነት የሚኖሩ ሰዎች ነበሩ በማቴዎስ ወንጌል ምዕራፍ 23 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ገልጿቸዋል ወቅሷቸዋል በዚህ ስራቸው ጾም በማስረዘማቸው እግዚአብሔር ጸሎታቸውን የሚሰማላቸው የሚመስላቸው የመመለጠው ገንዘብ የሚቀሙ ነገር ግን ልስን መቃብሮች በእብነ በረድ ልብሳቸው ያጌጡ ነገር ግን ውስጣቸው እጅግ አጸያፊ ስራ በእግዚአብሔርም የተናቀ ስራ የሚሰሩ ናቸው እነዚህ ናቸው እኛን ይሾመናል እኛን ይሸልመናል እኛን ያከብረናል ሲሉ በትዕቢታቸው ግን እግዚአብሔር ወደ እነሱ መንደር አልሄደም እግዚአብሔር ወደ ጥብርያዶስ ዳርቻ ነው የሄደው እነማን ሊፈልግ አሳስጋሪዎችን አሳጥማዞችን ንቅዱስ ጴጥሮስ ምንም የማያውቁት እግዚአብሔር እነዚህ መምህራን አይሁድ እኛን ከፍ ያደርገናል ሲሉ እኛን ይሾመናል ሲሉ ግን እግዚአብሔር የሄደው ወደ ቀራጮች መንደር ነው ወደ ንቅዱስ ማቴዎስ አያችሁ እግዚአብሔር የሄደው እነዚህ አይሁድ የአብርሃም ልጆችን በማለት በትምክህታቸው የሚመኩ ስራ ግን የሌላቸው እነሱ ሲታበዩ ግን የሄደው ወደ ሳምራውያን መንደር ያችን አንዲት ሴት ያችን ጉባኤ ሰርቶ ያችን ሳምራዊቷን ሴት ለመፈለግ ነበር የሄደው አያችሁ እኛ በምንጠብቀው ለዚህ ነው እግዚአብሔር ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ፍጹም ይራቅ እግዚአብሔርን የምናስበው ሰፍተን ለክተን የምናስቀምጠው አምላክ አይደለም ካይምሮ በላይ ልናስተውል ያስፈልጋል ሙሴ ሊቀ ነቢያት ሙሴ እግዚአብሔር ሲመርጠው ኦሪት ዘፀአት ምዕራፍ 4 ላይ ሂድ ህዝቤን ነጻ ታወጣለህ የህዝቤ መበደላቸው በግብጻውያን ባርነት መረገጣቸው በፈርዖን ጽኑ አገዛዝ መውደቃቸው የህዝቤ የእስራኤላውያን እንባ ወደ እኔ ደርሷል ሂደ ህዝቤን ነጻ ታወጣለህ እግዚአብሔር
አያችሁ ለምንስ ሄዳለ አለ እግዚአብሔር ምራፍ ኦሪዘሳት ምራፍ 4 ላይ ሙሴም መለሰ እንደውም አያምኑኝም ቃሌንም አይሰሙ እግዚአብሔር ከቶ አልተገለጠልህም ይሉኛል አያችሁ እግዚአብሔር ከቶ አልተገለጠልህም ይሉኛል አያምኑኝም አለ እግዚአብሔር ግን እውነት እንደሚያምኑት ምልክት ተሰጣለው አለ ሙሴ ወደ ህዝብ ይሄዳል ካለው በኋላ አያምኑኝም ለሚለው ነገር ምንድነው የጠየቀው እግዚአብሔር በእጅ ያስከው ነገር ምንድነው አለው እግዚአብሔር በእጅ ያስከው ነገር ምንድነው እግዚአብሔር የማያውቅ ሆኖ አይደለም የያዘው ነገር 40 ዘመን ሙሉ የዮቶርም በጎሽ ይጠብቅበት የነበረቻው በትር ነበር ያዘው ያስኩትማ በትር ነው አለው ካንደበቱ በአንደበቱ እንዲመሰክር ነው እግዚአብሔር በእጅ ያስከው በትር ምንድነው ያለው ለምን ሊቀየር ነው ምክንያቱም ያ የሚቀጥለው ምልክት ሲመጣ በትር ነው ወይስ እባብ ነው ያስኩት ብሎ እንዳይጠራጠር እግዚአብሔር አያምኑኝም ለሚለው መልስ እግዚአብሔር ይሰጣል በትር እስከ ዲስካ በትር ሁላችንም እናቀዋለን ኢሳይያስ ምዕራፍ 11 ላይ አለ ያዘው በትር ነው ወላዲተ አምላክ በትር አሮን ትባላለች በምሳሌ በትር ተዋጽ ምስር ወሴ ብሎ ሉለቃል ነብይ እግዚአብሔር ቅዱስ ኢሳይያስም የተናገረው ቃል አለ እንግዲህ ንግስተ ነገስት ተማርያም ዘኢትዮጵያ ምንድነው ያዙት በእጃቸው በትር ድንግል ማርያም ነው ያዙት ያዙት ድንግል ማርያም ነው ያዙት የምትመራቸው የምትጠብቃቸው ምን መናገር እንዳለባቸው የምትነግራቸው የምትመራቸው በህይወታቸው ውስጥ ድንግል ማርያምን በትር ይዘዋል ሙሴ አያምኑኝም የሚለውን ጥያቄ እግዚአብሔር ሊመልስለት ስለፈለገ በምልክት አሳየው ያስፈው ነገር ምንድነው በትር ነው ጣለ ወደ ምድር አለው እርሷም በመሬት ጣላት እባብም ሆነ ይችላል ወደ እባብ የቀየረ ማን ነው እግዚአብሔር ነው ያዘው በትር ነበር ወደ መሬት ጣላት አለው እባብ ሆነች ከዛ መጨረሻ ላይ ደግሞ ጅራቷን ሲይዝ ፈገግ አለ ሙሴ እንደገና ወደ በትርነት ተለወጠች ማለት ነው ያንተ ድርሻ በትሩን ምን ማድረግ ነው ወደ መሬት መጣል ነው በትሩን ደግሞ እባብ ማድረግ የምችለው ግን እኔ ነኝ አያችሁ ይሄ ነው አንተ በፈርዖን ቤተ መንግስት ብቻ መናገር ነው እኔ በፈርዖን ቤተ መንግስትና በግብጽ ምድር ግን የማደርገው ተአምራት የምሰራቸው ድንቅ ድንቅ ስራዎች የኔ ናቸው አንተ ድርሻ ይህ ነው ብሎ ነው እግዚአብሔር የተናገረው ማለት ነው እኔ ይችን ነገር ምንድነው አያምኑኝም ለሚለው እግዚአብሔር የመለሰለት መስም ሌሎች ምልክቶች አሉ ጅን በብትር ውስጥ አስገባ ከዛ በኋላ ሲያወጣው በደምስ ከዛ ሲያስገባው ደግሞ በነበረበት ቦታ ይመለስ ነበር እግዚአብሔር ሌሎችን ነገዲዮን ሲወጡ አንተ ከኔ ጋር መሆንህን ምልክት አሳየኝ ሲሉ ጻምሩ ባዘቶዬ የበግ ጻው በልጅ ጻምር ላይ ዝናብ ይዝነብ ያ ምልክት ተሰጣቸዋል ከዛ በኋላ ደግሞ ከዚህ ውጭ ባለው ደግሞ ይዝነብ ጻምራን ብቻ አይዘነብባት ወይም ደግሞ ዳይሬክት ሆን ብሎ ሌሎች ምልክት እንደጠየቁት ማለት ነው ሊቀ ነቢያት ሙሴ ምልክት ጠይቋል ወንት እግዚአብሔር ከኛ ጋር ለሙ እርግጠኞች ነን እኛ ምን እናገረው ሐሳብ የእግዚአብሔር ሐሳብ ነው በእውነት የምንወረውረው ድንጋይ የስድብ ድንጋይ የማን ሐሳብ ነው እኛ እውነት እንነጋገር ከተባለ ንግስተ ነገስት እህተ ማርያም ዘኢትዮጵያ በቤተክርስቲያን ስመቀናት ቤት ከበላል የቤተ ቅናት አቃጠለችኝ እንዳለው ልባ አምላክ ቅዱስ ዳዊት የቤተ ክርስቲያን የክርስቶስ ቤተ ክርስቲያን የክርስቶስ ቤተ መቅደስ ስርዓተ ቤተ ክርስቲያን ሲፈርስ ስርዓተ ቤተ ክርስቲያን ሲረክስ
የሰማይ ደጅ የተባለችው ቤተ ክርስቲያን በተበላሸ መንገድ ሄደው ሰዎች በተሳሳተ መንገድ ሲመሯት እግዚአብሔር ይህንን ያስተካክሉ ዘንድ የጠራቸው ለኢትዮጵያውያን ሙሴ ናቸው። ሙሴ እኔ የሚገርመው ነገር ንግስተ ነገስተ ተማርያም ዘኢትዮጵያ ብዙዎች አያውቃቸው። በፌስቡክ እናቃ ነው ወሬ ስለምንወድ ማራገብ ስለምንወድ 3 ሰዓት ሙሉ ፌስቡክ ቀንም ሙሉ ማህበራዊ ሚዲያ ቁጭ ብለን ወሬ ስንሰማ በጣም የማንሰለች ሰዎች አለ። አንድ መጽሐፍ ቅዱስ ጥቅስ ግን ወይ አንድ መጽሐፍ ቅዱሳት መጽሐፍትን ግን 3 ደቂቃ ማንበብ እንችላለን? ይሄ እግዚአብሔር መንፈስ ነው እንዴ እኛን ስራ የሚያሰራ? እንዴት ነው ነገሩ? የተመከረስ ለማስቀደስ 3 ሰዓት ቆመን 2 ሰዓት ወይ ቆመን ለማስቀደስ የምንቀጠቀጥ ሰዎች ስለ ሰው ለማውራት ስለ ሰው ለመናገር የማንሰለች ሰዎች ስንቶቻችን እውነት ለመናገር በእኛ ህይወት ውስጥ እግዚአብሔር ረስቶናል ብለን ዛሬ በመጣው መከራ በኢትዮጵያ ውስጥ ባለው ክርስቲያኖች ደማቸው በአደባባይ ሲፈስ ቤተክርስቲያን ሲቃጠል ካህናት እግዚአብሔር አባቶቻችን ደማቸው በቤተ መቅደስ ሲፈስ በእውነት በኃጢአታችን ነው ብለን አዝነን ተጨንቀን በነበረንበት ሰዓት እግዚአብሔር ማጽናኛ ነቢያትን እንደሚልክ ማጽናኛ እግዚአብሔር እኔ የሚላቸው ሰዎች ቅዱሳንን እንደሚልክ እውነት ለብቻ ሀገር የተላከው አይደለም እንዴ? መቼ አዳምነት ናቸው? መቼ ሰማን? የሚሉትን ነገር መቼ አስተዋል? እስኪ አባቶቻችንን እስኪ እውነት ለመናገር ምንድን ነበር ያሉት? በዚች ሀገር ላይ ለዚች ሀገር ይህ በሽታ ይህ ወረርሽኝ ይህ መቅሰፍት አልታዘዘም። አረፋችሁ ስራችሁን ስሩ፣ ህይወታችሁን ማህበራዊ ክዋኔያችሁን ፈጽሙ፣ ሰላምታ ተሰጣጡ ብለው አልተናገሩ? ተናግረው ነበር። ነገር ግን እውነት ለመናገር በዚህ በሽታ ምክንያት ኮሮና እንበለው እንግዲህ ዓለም በሰጠችው ቋንቋ ወይም በሌላ በዚህ በሽታ ምክንያት አባቶች መስቀል አላሳልም አላላችሁ? ክርስቶስ ደሙን ያፈሰሰበት ስጋውን የቆረሰበት መስቀል ኃይልነ መስቀል ጽንዕነ መስቀል ቤዛነ መስቀል መድኃኒተ ነፍስነ ብለን የነፍሳችንም የስጋችንም መድኃኒት የሆነው መስቀሉ ከኮሮና አላሳነሳችሁትም እንዴ? እስኪ መልሱልኝ። እናንተ እኮ ለሰማይ አገልግሎት ጭራሽ ሞት በመፍራት በመስቀሉ ይተላለፍብኛል በማለት ክርስቶስ እንዴት ነበር የተሰበከው? ክርስቶስ የተሰበከው በሰይፍ አይደለም እንዴ? ቅዱሳን ሰማዕታት በደማቸው አይደለም እንዴ ክርስቶስን የሰበኩት? ክርስቶስን የሰበኩት እንዴት ነው? የዚህን ዓለም ጣዕም ፍቅሯን ከልቦናቸው ውስጥ አስወጥተው ጣዕም ዓለምን ንቀው ጤዛን ሰው ድንጋይ ተንተርሰው ድምፅ አራዊትን ጸባጋንን ታግሰው የሚመነንለት አምላክ ስለሆነ ፍቅሩ የሚያሰክር ስለሆነ የክርስቶስን ፍቅር አይችሉም ለመናገር እነሱ በእንባ ይቀድማቸዋል። እነሱ ሰዎች እኮ ናቸው። በእነሱ እኮ ስም እኮ ላይ ናችሁ እናንተ ያላችሁት። ቤተ ክርስቲያንን አላዘጋችሁም እንዴ? እውነተኛ መድኃኒት የዓለም በሽታ ዛሬ ኤች አይ ቪ ኤድስ እንላለን። ኤችአይቪ ኤድስ የዓለም ክትባትም ሆነ መድኃኒት አላገኘለትም። ቤተ ክርስቲያን ቅዱስ ኪዳነ ምሕረት ተቀበላል እንዴ ይህን በሽታ የሚያስወግደው የሚያንከባልል እንዴ? በቤተ ክርስቲያን ውስጥ የተጸለየው ቅዳሴ የተቀደሰበት የተጸለየበት ጸሎት ጠበል አይደለም እንዴ ህይወታችንን የሚያድሰው ከዚህ በሽታ የገላገለን እንዴ? መፍትሄ አጣችለት ቤተ ክርስቲያን አይደል እንዴ መፍትሄ አለው? የባዘነችው ዓለም የምታርፈው በዚህ ቤተ ክርስቲያን ውስጥ አይደለም እንዴ? ወላጅ እንደሌላቸው ህፃናት ተቀበዝብዘው የነበሩ ሰዎች የሚያርፉባቸው የሚያርፉባት እንባቸው የሚታበስባት በዚህ ቤተክርስቲያን አይደለም እንዴ? እና መንግስት አልጋ ላይ ሄደንተኛ ንግስተ ነገስተ ተማርያም ዘኢትዮጵያ ይሄን ነበር ያሉት።
ስለምን ዛሬ እናንተ ያላችሁት ያሰባችሁት በእውነት የምንዝር ጌጥ አድርገው ጥፍር ቀለም ተቀብተው ጸጉራቸው በጸጉራቸው ላይ ሌላ ባህሪ ጸጉር ጨምረው ነጠላ ለብሰው በዚህ ህይወት ውስጥ ሆነው መቅደስ ውስጥ ሲገቡ ዝም አላልናቸው እንዴ? መቼ ገሰስናቸው? መጥፋት መቼ ከጥፋት ጎዳና መለስናቸው? መቼ ዛሬኛ በዚህ በሽታ ምክንያት በዚህ ወረርሽኝ ምክንያት በሽታ ይተላለፋል ብለን ያስቀመጥነው ኪሳችን ውስጥ የደበቅነው መስቀል እኮ ከዚህ በፊት በዚህ መንገድ የመጡ ሴት እህቶቻችን እኮ ከዚህ ከጥፋት መንገድ ያውም የነፍስ ቅጣት ከሚያመጣው ከዚህ ከመውት መንገድ ምን ይመለስናቸው? መቼ ይመለስናቸው? እንዴ ንግስተ ነገስት እህተ ማርያም ዘኢትዮጵያ ስርዓተ ቤተ ክርስቲያን ይከበር። ሰማያዊ ስርዓትን የሚፈጸምባት ክርስቶስ ሊቀ ነቢያት ሙሴ በዛች ተራራ በሲና ተራራ ላይ ጫማህን ከእግርህ አውጣ የተባለባት ያቺ ቅድስት ቤተ ክርስቲያን አለች እንዴ? ሚስጥረ ስጋዌ ነገረ ቤተ ክርስቲያን ነገረ ማርያም ሚስጥር ያለች ያቺ ቤተ ክርስቲያን ከዛት ወልጥም እንደ ቤተ ክርስቲያን የክርስቶስ ጋርና ደም የሚፈተትባት በቅዳሴ በኩነት ክርስቶስ የሚገለጥባት በአምስቱ የስምዕት ሐዋሳቶቻችን ጋር የምንገናኝባት ቤተ ክርስቲያን እና በዛው ውስጥ ያለ ነው እነማን ነን? ዛሬ ሰማያዊ ስልጣን በምድራዊ በሚጠፋ ገንዘብ እየገዛ ነው አይደል? ዛሬ የረግብ ሻጮች እኮ አሉ በቤተ ክርስቲያን። ረግብ ሻጮች እንግዲህ ረግብ ሁላችንም እናቀዋለን በመንፈስ ቅዱስ ይመሰላል። የመንፈስ ቅዱስ ጦታዎች ደግሞ ብዙ ናቸው በቤተ ክርስቲያን። ልጅነቱ፣ ጠበሉ፣ ምህላው፣ ጾሙ ምን አለ? ምስጢራት የቤተ ክርስቲያን አጠቃላይ የመንፈስ ቅዱስ ጦታዎች ናቸው፣ ሰማያዊ ጦታዎች ናቸው፣ በገንዘብም የማይገዙ ጦታዎች ናቸው። እነዚህን በገንዘብ የምንገዛ ረግብ ሻጮች የለንም እንዴ? እናንተ ወዴት ናችሁ? እግዚአብሔር የመረጠው እግዚአብሔር የቀባው ሰው ጣት መጠቁ ወነት ዋጋ እንደሚያስከፍል ሁላችንም የሙሴን ታሪክ ከሙሴ አልወጣንም የሙሴን ታሪክ ማስተዋል ያስፈልጋ። ኦሪት ዘኍልቍ ምዕራፍ 12 ላይ የማርያም እህት የሙሴ እህት ማርያም እና ወንድሟ አሮን ሙሴን አሙት ይላል። ለምን? ኢትዮጵያዊት ሚስቱን ሲፓራን በማግባቱ በሱ ላይ ተነሱበት። እግዚአብሔርም ተገለጠላቸው፣ ወደ መገናኛ ድንኳን ገቡ። እውነት እንዲህ አላቸው፣ ነብይ ቢሆን በራእይ በህልም ገለጠለታለሁ፣ ባሪያዬ ሙሴ ግን በቤቴ ሁሉ የሰለጠነ ነው፣ ፊት ለፊትም ያየኛል። በሙሴ ላይ በባሪያዬ በሙሴ ላይ ይህንን ክፉ ሐሳብ ትናገሩት ስለምን ስደፈራችሁ? ማርያምን እህቱን በሙሴ ደም በለምጽ ነበር የቀጣት። ዛሬም እንዳንቀጣ ለምንተነቀቅ ያስፈልጋል። ለምንተነቀቅ ያስፈልጋል። መቼ ጠየቅናቸው? ምንድነው ሐሳባቸው? ምን መቼ ብለን ተረዳናቸው? መቼ መረመርነው? መቼ ክርስቲያን እኮ ዝም ብሎ አይናገርም፣ ይመረምራል። በጸሎት ፈቃድ እግዚአብሔርን ይጠይቃል። ገዳም አባቶች የበቁ አባቶች ምንድነው ምን ተናገሩ ይላል። ሁለት ምርጫ አለ። አንድ ተንበርክከ ልባችንን ሰብረን እግዚአብሔር ሆይ በአንደበቴ ተናግሬ እንዳላሳዝነ በልቦናዬ ክፋት ደግሞ እንዳልበድል አሁን እየተነገረ ያለው እስኪ ምስጢሩን እስኪ ማስተዋሉን መንገዱን እስኪ ያሳይ ማለት የለብንም? በዚህ እንኳን ባንችል የበቁ አባቶች ተንበርክከው ቀድመ እግዚአብሔር የሚደርስ ጸሎታቸው ክሩ በእግዚአብሔር ይሁን አባቶቻችን የበቁ አባቶች ምን አሉስ ብለን ማሰብ የለብን እንዴ? እንዴት ነው ነገሩ? ሌሎች ይሄንን ቃል ንግስተ ነገስት ማርያም ዘኢትዮጵያ በተናገሩበት ቅጽበት ስለወንበራቸው ነው ያሰሙት።
ሰማያዊ ስልጣን ስለ በምድራዊ ወንበር ቁጭ ብለው የሚያስቡ ሰዎች አሉ። ጻፍት ፈሪሳውያን ስለሱ ነበር ያስጨነቃቸው። ስለዚህ ምንድን ማለትና ማስተዋል ያስፈልጋል። ቆመን ማሰብ ያስፈልጋል። ይሄው ቤቱ ዛሬ እግዚአብሔር አጸዳ በእኛ ሰው ሳይሆን በአሕዛብ በኢአማኒ ቤቱን አዘጋ። ዛሬ አንድ ሰው ስለሞተ ሁላችንም ግርግር በዚህ በሽታ ወረርሽኝ በትወጫጅ ስንጨነቅ እንኖራለን። ግን ጠበሉ መድኃኒታችን ነበረ፣ እምነቱ መድኃኒታችን ነበረ፣ ቅዱስ ሥጋው ክቡር ደሙ መድኃኒታችን ነበረ፣ መስቀሉ መድኃኒታችን ነበረ። ከዚህ በታች ከዚህ ውጭ ከዚህ በላይ ሆኖ መፍትሄ ሊያጣ የሚችል አንድ ያለም ችግር የለም። አንድ ያለም ሁሉም ከዚህ በታች የዓለም ችግር፣ የዓለም ሐሳቧ፣ የዓለም በሽታዋ፣ የዓለም ጥፋቷ ከዚህ በታች። አሸናፊው በዚህ ክርስቲያን ይሄ ሁሉ አሰ በእጃችን ውስጥ መስቀሉ አለ። ምናሸንፍበት ደዌያት ናቸው፣ አጋንንት ናቸው። ድል የምንነሳበት የመስቀሉ ኃይል አለ። ድል የምናደርግበት ጸሎት አለ። ድል የምናደርግበት ጠበል አለ። ሞትን የምንሻገርበት ቅዱስ ሥጋው ክቡር ደሙ አለ። እንባችን የሚታበስበት፣ ተስፋችን የሚቀጠልበት መድኃኒት አለን። ክርስቲያኖች በእጃችን ስለምንስ ተጨንቀን ስለምንስ ባዘን? ይህን ነበር ያረጋጉ የሚያጽናኑ እናት ነበሩ፣ የድሆች እናት ነበሩ። እስኪ አባቶች ይጠይቃችሁ፣ 4 ኪሎ አካባቢ በቤተ ክህነት ግቢ ውስጥ የሚተኙ የጎዳና ተዳዳሪዎች የጎዳና ተዳዳሪዎች ማለት ጎዳና ላይ ኑሯቸውን ያደረጉ ግን በዚህ ክርስቶስን መስቀል ያዙ እኔ ወይ አሉ ወይ ግን እነዚህ ክርስቲያኖች መንገድ ላይ ተጥለው መቼ አነሳቸዋቸው? መቼ አስታወሳቸዋቸው? እኛ እናት እኮ ከስንት ሺህ በላይ እኮ ከመንገድ ላይ አንስተው ቤት ሰጠው ምግብ አቀረበው። እናንተ በጣታችሁ ልትነኳት የማትፈልጓት በሰው ላይ ግን ሸክምት የምትጭኑ ሸክም የምትሆኑ ሸክምም ይሆናችሁ። እነሱ እሳቸው እኮ የድሆች እናት ናቸው። ያጣነውን ክርስቶስ እኮ እሳቸው ጋር ያገኘ እናንተ ጋር ያጣናትን ድንግል ማርያም እኮ ንግሥተ ነገሥት ለማርያም ዘኢትዮጵያ ነበር ያገኘናት። አይደለም እንዴ? ተሳሳት? አዎ። እናንተ ጋር እንዳናገኘው የሚያደርጉ ብዙ መንገዶች አሉ። ዛሬ በቤተ ክርስቲያን ጫት የሚቀም ሽሻ የሚያጨስ ሱሰኛ ቤተ ክርስቲያን አስተዳዳሪ የለም እንዴ? ዛሬ በኃጢአትና በርኩሰት ውስጥ ሆኖ መቅደሰ እግዚአብሔርን የሚያረክስ አገልጋይ የለም እንዴ? ይህን ነው የሚያስረው። በኢትዮጵያ ትንሣኤ ግን ይህ አይሰራም። እግዚአብሔር የመረጣቸው እንደ ሐሳቡ የተጠሩ በሐዋርያት ስልጣን፣ በሐዋርያት ክብር፣ በሐዋርያት መንገድ የሚጓዙ አባቶች ናቸው የሚቀመጡት። የኢትዮጵያ ትንሣኤ ነው ይዞ የሚመጣው። ስለዚህ ለምን ጣታችን ከምናደርግ ምን አደረግን እኛ ምን ሰራን የሚለውን ነገር ማስተዋል ያስፈልጋል። ምን ሰራን የሚለውን ነገር ሥርዓተ ቤተ ክርስቲያን እንዲከበር አባቶች እንደ አባቶች በአባቶች መንገድ እንዲጓዙ በማድረጋቸው መጠናት አለባቸው። እውነት መቼ ጠርተናቸው አናገርናቸው? ትክክል ናቸው ወይስ አይደሉም የሚለውን መቼ መዘን? በሃይማኖት መነጽር መቼ አየናቸው? ስጋዊ አይን ስላለ፣ ምድራዊ አይን ስላለ፣ ከዚህ የተሻለ ነገር ስለሌለ። ስለዚህ እኛ ዛሬ ምንድን ነን? ማን? ወዴት ነው የምንሄደው? እግዚአብሔር እውነት መልስ የማይሰጠን ሆኖ ነው ወይ? ተንበርክከን ለምን የማንጠይቀው? ለምንስ አናለቅስም? ዋጋ እንከፍላለን። በእግዚአብሔር ላይ ያጉረመረሙ ጠፍተዋል። በእግዚአብሔር ሰዎች ላይ የተነሱ ብዙዎች የሉም ዛሬ። እነሱ ግን አሉ። እግዚአብሔር እያሰባቸው፣ ቤተ ክርስቲያን እያሰበቻቸው ብዙ የሚኖሩ ሰዎች አሉ። ቅዱሳን አሏት ቤተ ክርስቲያን። እነ ቅዱስ ዮሐንስ አፈወርቅ እኮ እና አውዶክሲያ በተነሱ ሰዓት ያቺ
መሬቴን ከማችኝ ተበድያለሁ ፍርድ ተጓሉብኛል ብላ ወደ ዮሐንስ አፈወርቅ ስትሄድ አውዶክሲያ ንግስት ነበረች ለሀገሪቱ ይሄን ለምን አደረግሽ ብሎ በመልክቱ በትንርቱ በተክሳሱ ሲስፈላት ንቅንቅ ከቦታው አንቀሳቀስ ማለች። ነገር ግን እርሱ የሻራቸው ጳጳሳት ያወገዛቸውን ካህናት በህይወታቸው በሰራቸው ያወገዛቸውን ካህናትና ጳጳሳትን ይዛመጣች ፍረዱኝ ከቤተክርስቲያን ይሄን በማድረግሽ ለይቼሻለሁ ወደ ክርስቶስ ጋርና ደም እንዳትቀርቢ ብሎኛ ለብላ ወደዛ ነበር ሄደች። የጥፋት ሰዎች ማለት ነው። ዛሬ ሁሉ ማሉ። እንዴት ንግስቷን ተናገራል ባያችሁ? ይሄው በመድር ላይ የሚርመሰመስ ይሄ ካህን እንዴ ነው የሚያስበው? ስለ ቤተክርስቲያን ክብር አይጨነቅም። ስለ ምድራዊቷ ንግስት ነው እንደዚህ የሚጨነቀው ባያችሁ? አውዶክሲያ ለምን ተነካች ብለው እነዛ ካህናት ሲናገሩ የነበሩ? እሱ ግን የቤተክርስቲያን የክርስቶስ ጉዳይ ነበር የሚያስጨንቀው። እለት እለት እንቅልፍ የሚነሳው ቅዱስ ዮሐንስ አፈወርቅ በረከቱ ይደርብኝ። ግን ምን ላድርግ? ሌሎችን ደግሞ ስጠይቅ አውግዛችሁ ወይም ደግሞ በዚህ መንገድ መፍትሄ እንድትሰጡኝ ይፈልጋለሁ ስትላችሁ ስማ ሌሎች እውነተኞቹ ጽንፍ እስከ ጽንፍ ትምህርቱ የተራራሽ ነው። ተደባይ ተቀባይነት አለ። እግዚአብሔር የሾመው ነው። በእግዚአብሔር በሾመው ሰው ላይ ደግሞ እጃችንን አናነሳም። ለራሷ ተወቅ ራሷ የፈለገችውን ታድርግ ብሎ ወደ በረሃ አግዘው ነው። ግን ሲሰደድ ማንን ይዞ ነው የተሰደደው? ክርስቶስ የተሰደደው ወደ ክርስቶስ አገር ነው። ዓለም በእጆቹ ነው። እግዚአብሔር የቅዱሳን የእግዚአብሔር ሰዎች የሚለዩት አመፀኛ ሰዎች ሁልጊዜም ቢያሳድዷቸው ቢነቅፏቸው መከራ ቢያጸኑባቸው ከዘመዶቻቸው ከቤተሰቦቻቸው ቢለዩ ግን በልባቸው ውስጥ የነገሰውን እግዚአብሔርን በልቦናቸው ውስጥ የነገሰውን ክርስቶስን ግን ከልቦናቸው ግን በሰይፍ አይነይሱ ይለዩት አይችሉም። በማሳደድ ከልቦናቸው ውስጥ እግዚአብሔርን ሊለዩት አይችሉም። ይሄ ነው ያስደነግጣቸው ማለት ነው። ብዙዎች በተለያየ ነገር እስኪ በትህትና እንመላለስ። እግዚአብሔርን እስኪ እንጠይቅ። መጀመሪያ ንግሥተ ነገሥት እህተ ማርያም እውነት ከእግዚአብሔር ነች ወይስ ከሰይጣን ነች የሚለውን ነገር እውነት የእግዚአብሔር ሐሳብ ነው ወይስ ቅድም እንዳነሳሁላችሁ ምድራዊ ሐሳብ ነው የሚለውን እስኪ እንለይ። በትህትና ዝቅ ስንበረከክ ልባችን ሲሰበር እግዚአብሔር መልስ ይሰጠናል። ሐዋርያው ቅዱስ ጳውሎስ እኔ ተራ ሰው ነኝ ከሐዋርያትም ተራ ልቆጠር አይገባኝም ሲል ምን አደረገው? ከሐዋርያት በላይ አደረገው። የዓመቱ አለቃው በቤቴ ተራ ውስጥ ልትገባ አይገባኝም በማለቱ ምን አደረገው? ባለሟን አደረገው። በእምነቱ ተመሰከረለት። በኢየሩሳሌም በእውነት እንደዚህ አይነት እምነት ያለው ሰው አለን ብሎ ባለቤቱ መሰከረለት። ቅዱስ ጴጥሮስ ኃጢአተኛ ነኝ ከኔ ራቅ ሲለው የሐዋርያት የቤተ ክርስቲያን መሰረት አደረገው። ቅዱስ ዳዊት ሪትልኝ አንሰ ሲዋቆስ እኔ ሰው አይደለሁም በማለቱ እንደ ልቤ አደረገው። እንደ ልቤ ተባለ። ይሄን ነበር እስኪ በትህትና ይሄን ተናግረናልና ካፈርኩ አይመልሰኝ የሚባል ነገር በእውነት ዛሬ እኔ ይሄንን ነገር ማስተዋል ያስፈልገናል፣ መመርመርም ያስፈልገናል። ሌላ ስራ ወደፊት የሚጠብቀን ነገር አለ። በመወያየት በመነጋገር ክርስቲያኖች እውነት ዛሬ እየተደረገ ያለው ነገር ምንድን ነው? ያደረግን ባለው ነገር በተሳሳተ ነው ስህተት? ዛሬ ገንዘብ ስለሰጠን ለካህናት ቅዱስ እየተባለ ግን በተሳሳተ በኃጢአት መንገድ ይሄን የሚሉን ሰዎች ግን አንተ የከበር የተቀደስ ሰው ነህ የሚሉን ሰዎች ግን አይጠቅሙም። ወደ ጠባቢቷ መንገድ ወደ ክርስቶስ አያደርሱንም። የሚጣለውን ጥለው የሚቆረጠውን ቆርጠው የኃጢአትን ሸለፈታችንን አስወግደው የሚመሩ እውነተኛ አባቶች ናቸው የሚያስፈልጉ። የሚመሩ በእውነት ለዚህ ቤተ ክርስቲያን እግዚአብሔር እንደዚህ አይነት አባቶችን ያድልልን። በመንፈስ የሚመሩ አባቶችን፣ በእውነት የሚመሩ አባቶችን በአባቶች በሐዋርያት በሐዋርያን አበው በቅዱሳን
በሊቃውንቱ እግር ተተክተው የሐዋርያትን አይን አይን አድርገው የሚያዩ የሐዋርያትን ህይወት ህይወት አድርገው የሚመክሩ የሐዋርያትን አንደበት አንደበት አድርገው የሚገስጹ የሊቃውንትን ትምህርታቸው በእነርሱ ትምህርት የሚመክሩ የሚያስተምሩ አባቶች ያስፈልጉናልና እግዚአብሔር ይህችን ሀገርና ይህችን ቤተክርስቲያን ትንሳኤ ያሳየንላለው። በሌላ ትምህርት ደግሞ ምናልባት ወደፊት በሌሎች ነገሮች እንነጋገራለን። እግዚአብሔር ትንሳያችንን ያሳየን ይቆየን።